16 የይሁዳ አንበሳ ዓመት በሰላም አደረሳችሁ። ባላል አሁንም አቀርብላችሁ ጥቅስ ነው። የጥቅሴ ርዕስ መዝሙረ ዳዊት ምዕራፍ 1 ቁጥር 23 እግዚአብሔር እረኛዬ ነው የሚያሳጣኝ የለም በለመለመ መስክ ያሳድረኛል በረፍቱ አዘን ዲመራኛ ነፍሴንም መለሳ ስለስሙ በጽድቅ መንገድ መራኝ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ በትርና ምርኩዝ እነርሱ ያጽናኑኛል በሕይወት በፊቴ ገበታን አዘጋጀህል በጠላቶቼ ፊት ለፊት ራሴን በዘይት ቀባ። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።